ሰላም እንደምንዋላችሁ ታዋቂው የኦሮሞ ቋንቋ ሙዚቀኛ ሀጫሉ ሁንዴሳ በተተኮሰበት ጥይት ሰኞ ማምሻውን ህይወቱ አለፈ። አርቲስቱ ምሽቱ ላይ በአዲስ አበባ ገላን ኮንዶሚኒየም አካባቢ በተተኮሰበት ጥይት ህይወቱ ማለፉን የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን ባለው ተጨባጭ ሁኔታ በከተማው ሰላማዊና የተረጋጋ ሁኔታ መኖሩን ያመለከተው ኮሚሽነሩ ህብረተሰቡ የአካባቢውን ሰላም እንዲጠብቁ አሳስበዋል። ለነመገድሲ ስቱ አራ ኦሮሚያ ከስቱ ኦሜጅራ ጎቲቾ ኦሮሞ አጫሉ እንደሳ ወሬ ገሜራ ወመን ይሃለ ከናን ድንብኔ ከስቱ ማናሰረገ ሳጅራ ሶሳድ ለየነመገድሲ አጫሉ